እሺ ተማሪዎች እንግዲህ በቀደመው ቪዲዮአችን ምንን አየን? ስለ ፖላሪቲ እና ነን ፖላሪቲ ነን ፖላሪቲ እና ኮቫለንት ኮምፓውንድ ምን ላይ ዲፔንድ እንደሚሆን አየን። ፖላሪቲ እና ነን ፖላሪቲ ሞለኪውልስ ምን ይመስላል የሚለውን ነገር በደንብ አየን። አንድ ዳይፖል ሞመንታቸውንም አይተን ነበር። እዛ ላይ ስናይ ምን አለን? ፖላሪቲ ዲፔንድ የሚሆነው ኤሌክትሮኔጌቲቪቲ ዲፈረንስ ነው። ሁለተኛ ደግሞ የሞለኪውሉ ጂኦሜትሪካል አሬንጅመንት ላይ ዲፔንድ ይሆናል፣ አፌክት ያደርገዋል ብለን ያንን አየን። ዳይፖል ሞመንታቸው ምን እንደሚመስል አየን። አሁን ደግሞ በዚህኛው ቪዲዮ የምናየው ምንድነው? ስለ ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድ፣ እነዚህ ኮቫለንት ኮምፓውንድ ምን አይነት ፕሮፐርቲ ያላቸው፣ ባህሪያቸው ምን ይመስላል የሚለውን በአብዛኛው ፊዚካል ፕሮፐርቲያቸው ላይ ዲፔንድ ሆነ የምናወራ ይሆናል ማለት ነው። ሶ when we come in the physical property ስለ ምንድነው የምናወራው? በአብዛኛው የምናወራው ስለ ፊዚካል ፕሮፐርቲስ እናወራ ኮምፓውንዶቹ ራሱ የተፈጠሩት ሰፓሬት ሞለኪውል ናቸው። ሰፓሬት የሆነ ሞለኪውል ነው አትራክት የሚደራረገው ቢኮዝ የተፈጠሩትም በሼሪንግ ኦፍ ባላንሲ ኤሌክትሮን ስለሆነ በኮቫለንት ቦንድ ስለተፈጠሩ ያ ሰፓሬት የሆነ ኤግዚስት የሚያደርጉት ሰፓሬት በሆነ ሚንስ ነው አለ። at the same time there weak force of attraction ነው ያለው። ከአዮኒክ ኮምፓውንድ ጋር ኮምፔር ስናደርግ አዮኒክ ኮምፓውንድ ውስጥ ምን አላለን? ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ስትሮንግ የሆነ ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ነው አለ። በት እነዚህ ውስጥ ደግሞ ነው አለ ሼሪንግ ኦፍ ባላንስ ኤሌክትሮን ስለሆነ ዊክ ፎርስ ኦፍ አትራክሽን ነው ያለው። ዊክ ፎርስ ኦፍ አትራክሽን ስላለው ደግሞ ያ ፊዚካል ፕሮፐርቲያቸውን አፌክት ያደርጋል። ማንን አፌክት ያደርጋል? ሜልቲንግ ፖይንት፣ ቦይሊንግ ፖይንት፣ ሶላቢሊቲን አፌክት ያደርጋል። እዚህ ጋር እንደምታዩት ክሎሪኖች ሼር አደረጉና ባላንስ ኤሌክትሮናቸውን ሁለቱም ኒውክለስ ሼር የተደረጉ ኤሌክትሮኖችን አትራክት ያደርጋሉ። እዚህ ጋር እንደምታዩት ይሄኛውም ኒውክለስ ይሄኛውም ኒውክለስ አትራክት ያደርጋል። ሶ ራሳቸውን በቻሉ ነገሮች መሃል የተፈጠሩ ናቸው። ሰፓሬት ኤግዚስት አስ ሰፓሬት ሞለኪውል ያለው በዛ ምክንያት ነው። ሶ ፎርሱ ደግሞ ምንድነው አለ? ደካማ የሆነ ፎርስ ኦፍ አትራክሽን ነው በመሐከላቸው ያለው አለ። ሶ ሜልቲንግ ፖይንት፣ ቦይሊንግ ፖይንት፣ ሶላቢሊቲ ምን ይመስላል የሚለውን ስናይ ሜልቲንግ ማለት ነው አለ the process that the solid change into liquid ነው አለ። አንድ ያንን ፕሮፐርቲ እዚህ ላይ ስንመጣ ኢንተርሞለኪውላር ፎርስ ኦፍ አትራክሽን ኮቫለንት ኮምፓውንዶቹ መሃል ያለው ደካማ ስለሆነ በቀላሉ ወደ ሊኩዊድ የመቀየር በቀላሉ ከሊኩዊድ ወደ ጋስ የመቀየር ቴንደንሲያቸው ምንድነው ማለት ነው? ኢዚሊ ነው የሚቀየሩት ማለት ነው። so they have low melting point and boiling point due to the weak intermolecular force of attraction in the covalent compound ውስጥ ደካማ force of attraction ስላለ በቀላሉ ወደ ሊኩዊድም ወደ ጋስም ይቀየራሉ። many of this one is existing in gas or liquid state ላይ ነው ኤግዚስት የሚያደርጉት። የተወሰኑቱ ሊኩዊድ ስቴት ላይ ኤግዚስት ያደርጋሉ። ለምሳሌ ወተር መውሰድ ይቻላል፣ ኢታኖል መውሰድ ይቻላል and also bromine water መውሰድ ይቻላል። at room temperature ምን የሆኑ ናቸው? ሊኩዊድ ሆኖ ኤግዚስት የሚያደርጉ ናቸው። ቤንዚንን መውሰድ እንችላለን። so they are existing in the liquid state ኤግዚስት ያደርጋሉ። አብዛኛው ግን majority are existing in the gaseous state. for example carbon dioxide, oxygen and hydrogen gas, chlorine molecules, ammonia and also when we are coming nitrogen dioxide, nitrogen gas, this all are existing in the gaseous state exist ያደርጋሉ። so ይሄ ደግሞ ምንድነው? force of attraction ደካማ ስለሆነ intermolecular force of attraction and solubility እንለው ደግሞ the tendency miscible in other substance ሌላ ነገር ውስጥ miscible የመሆን ቴንደንሲያቸውን ስናይ እነዚህ ፖላር ኮምፓውንድ ኮቫለንት ኮምፓውንዶች በአብዛኞቹ ነን ፖላሮች ናቸው። ሶ ነን ፖላሮቹ ነን ፖላር ሶልቨንት ውስጥ በቀላሉ ዲዞልቭ ይሆናሉ because we said that we have this principle that like dissolves like የሚል ፕሪንሲፕል አለ። ተመሳሳይ የሆነ ነገር ተመሳሳይ የሆነ ውስጥ ሚስብል ይሆናል የሚለውን ነገር ስላየን ስለዚህ ፖላሮቹ ምን ውስጥ ዲዞልቭ ይሆናሉ? ፖላር ውስጥ ዲዞልቭ ይሆናሉ። ነን ፖላሮቹ ነን ፖላር ውስጥ ዲዞልቭ ይሆናሉ። but generally አብዛኞቹ insoluble in water ነው። water polar ስለሆነ እነሱ ደግሞ ነን ፖላር ስለሆኑ water ውስጥ ዲዞልቭ አይሆኑም። that tendency is polarity የምንለው solubility እና polarity እዚህ ጋር በፒክቸር ያሳየናል ማለት ነው። ስለዚህ low melting point, low boiling point ነው ያላቸው። ፖላሪቲ ላይ ስንመጣ ደግሞ ሶላቢሊቲ ላይ ስንመጣ ደግሞ ምን አለን? ሶላብል የሚሆኑት ላይክ ላይ ናቸው፣ የሚመሳሰሉት ናቸው። ፖላሮቹ ከፖላር ጋር ነን ፖላሮቹ ከነን ፖላር ጋር አብዛኞቹ ግን ነን ፖላር ስለሆኑ ወተር ውስጥ ዲዞልቭ አይሆኑም ማለት ነው። and electric conductivity and volatility electric conductivity ስንል ደግሞ ኤሌክትሪክን የማስተላለፍ አቅም
the ability to allow to pass the electric current through them, that way known as electric conductivity እንላለን። so ያንን conductivity ስናይ እነዚህ covalent compounds ምንድናቸው? not conduct electricity, non conductors ናቸው or non electrolyte ናቸው። ለምንድን ነው ያ የሆነው? because እነሱ ውስጥ ቻርጅ የለም ፖዚቲቭ አየን ኦር ኔጌቲቭ አየን የለም አየን እና ካታይን እና አናይን ከሌለ ቻርጁን የሚሸከም የለም ኦር እንደ ሜታል ምን የለውም ፍሪ ሙቪንግ ኤሌክትሮንስ አይኖራቸውም ስለዚህ ምን አደረጉ ኤሌክትሪክ ከረንትን የሚሸከም ነገር ስለሌለ ኮንዳክት አያደርግም ባት ኮቫለንት ኮምፓውንድ ሆኖ the only thing ኤሌክትሪክን ኮንዳክት የሚያደርገው ማን ነው granite በቀላሉ ያንን ነገር ያስተላልፋል and volatility ላይ ስንመጣ volatility is the ability or the tendency the liquid change into vapor በሩም ቴምፕሬቸር ላይ ሆኖ በሩም ቴምፕሬቸር ላይ ሆኖ በትነት መልክ ወደ ጋስ የመቀየር አቢሊቲ ነው ቮላቲሊቲ የምንለው ሶ እነዚህ ነገሮች አት ሩም ቴምፕሬቸር ብዙዎቹ ምንድናቸው ኢዚሊ ወደ ጋስ ይቀየራሉ ወደ ቫፐር ይቀየራሉ ሶ ቮላታይልስ ናቸው ሃይሊ ቮላታይልስ ናቸው በተወሰኑትን ስናይ ክፍት አድርገን ብናስቀምጥ ጎልለው ነው የምናገኘው ለምን ሩም ቴምፕሬቸር ላይ ሆኖ ወደ ጋስ የመቀየር አቢሊቲ ያላቸው ያንን አቢሊቲ ምን እንላለን ቮላቲሊቲ እንላለን ማለት ነው ጀነራሊ እነዚህን ፕሮፐርቲ የሚያሳዩን covalent compounds ናቸው and ምናልን የመጀመሪያው force of attraction ናቸው ደካማ ነው because በሼሪንግ ኦፍ ቫላንስ ኤሌክትሮን የተፈጠሩት intermolecular force of attraction ነው ኤግዚስት የሚያደርገው ሁለተኛ ላይ ምናልን ሁለተኛ ላይ melting point አቸው boiling point አቸው ደካማ ነው low melting point and boiling point ነው ያላቸው because attraction force ደካማ ስለሆነ አለ and ሶስተኛ ላይ ምናልን solubility ናየ solubility ላይ ስንመጣ ደግሞ አብዛኞቹ ነን ፖላር ስለሆኑ መንስት ሪዞልቭ አይሆንም ፖላር የሆነ water ውስጥ dissolve አይሆኑም so most of them are non-polar so because this one didn't dissolve in water አለ ከዛ ምን አለን electric conductivity ናየ they are non-conductor or non-electrolyte ነው አለ because there is no cation or anion carrying the charge of electricity or there is no free moving electron so because this one non-conductor or electrolyte ናቸው non-electrolyte ናቸው አለ and volatile ናቸው በቀላሉ የሚተኑ ናቸው አለ this one is the properties of the covalent compound I think you have got the properties of this covalent compound